አምላካችን ለእግዚአብሔር ይሁን ይሄ ወንድማችን ለሶስት ወራት ያክል ግሩን ይታመማል ማጠፍ አይችልም ነበር እንደ ልቡ መራመድ አይችልም አሁን ግን የናዴቱ ኢየሱስ ፈውሶታል ጉባኤው ሲለ ኢየሱስ በረምብልልታ ጭብጨባ ክብር ያመጣለታል እስቲ ጠፍ መታጠፍ አይችልም ነበር በጭራሽ በደንብ ሊንቀሳቀስም ነበር ሽንት ቤት ራሱ ሰው ነው ይዞኝ የሚያስቀምጠኝ አሁንስ አሁን የለም የለም ሃሌሉያ የለም ኢየሱስ ይባረክ አሜን ኢማን ያደረገለ እግዚአብሔር ኢየሱስ አባቴ ነው ስሜ አብዲሳ ፉፋ ባላለሁ ከመጣው ከአዳማ ነው ይሄ በሽታ ከጀመረኝ 5 አመት ሆኗል መጀመሪያ ጊዜ ሲጀመረኝ መገጣጠማዎች ላይ ነው ጀመረኝ ቀስ በቀስ ነው ሲያመኝ የነበረው አክም ቤት የሩ መዳኒቱ ያዝኛል ግል አክም ቤቶች ብዙ ቦታ ይቻል ወደ 6 7 አክም ቤት ይቻለው መዳኒቱ ሰጡኛል ይሄ ነው አይሉም በሽታው ይሄ ነው አይሉም መዳኒቱ ሲያልቅ ብቻ ቼክ እናረጋለና ይላሉ ሲሄድ ሌላ መዳኒት ይቀይራሉ እንደዛ ይያልኩ ቆየብኝ የቆየ ሲሄድ ያባሰብኝ ሄደ በሽታው ያባሰብኝ ሲሄድ ጊዜ አሁን ወደ አራት ወር አካባቢ ሆኗል ይሄን ጉልበቴን ያዘኝ ይሄን ጉልበቴን ከያዘኝ በኋላ በቃ ጉልበቴን መታጠፍ አልችልም መዘርጋት አልችልም ደረጃ መውጣት መቀመጥ አልችልም ከዛም በኋላ እኔ መንግስት ሰራተኛ ነበር በፊት ማስተጋሻ ምናምን ክኒን እየወሰድኩ ይያለ ይሻለኝ ነበር በሱ ነበር ሲንቀሳቀስ ስራ ሲሰራ የነበረው ከሶስ አራት ወር ወዲህ ማስተጋሻም ሲወድ ክኒንም ሲወስድ እግሬም መንቀሳቀስ ስላልቻልኩ ስራም አቆምኩት በቃ ፍቃድ ምናምን ሲክለፍ ይያልኩ ያዝገባውት አሁን እንደዚህ ተቀምጬ ነው ያለሁት ቤት መንቀሳቀስ አልችልም ነበር ይሄን መዘርጋት መታጠፍ አልችልም ነበር ሽንት ቤት ሁሉ ሲቀመጣውን ቤተሰቦቼ ናቸው ይዞኝ ደግፎኝ ነው የሚያስቀምጡኝ ሲነሳም ደግፎኝ ነው የሚያስነሱኝ እንጂ መቀመጥ መነሳት አልችልም ነበር ቤት ውስጥ በጣም ብዙ ጊዜ ተቀምጬ መነሳት ራስዎ አልችልም የሆነ ሰሞን ወደ አንድ ወር አካባቢ ይዞኝ ነው የሚያስነሱኝ ከተቀመጥኩበት ከወንበር ላይ ማለት ነው ሽንት ቤትም ደግሞ እንዳልኩት ግድም ሽንት ቤት ሲሄድ አሁንም ራሱ ማለት ነው እስከው ሽንት ቤት ሰው ይዞኝ ካላስቀመጠኝ በራሴ ችዬ አልቀመጥም ይዞኝ ደግፎኝ ያስቀምጡኛል ከተገልግዬ ከጨረስኩ በኋላ ይዞኝ ያስነሱኛል ያው አሁኑ ራሱ ማለት ነው እንደዛ ነው ቤት ውስጥ ሲንቀሳቀስ ነበር ሲንቀሳቀስ ደግሞ እጆቼን በጣም አጥባዎቼን ስለሚያመኝ ሲንቀሳቀስ ራሱ ቀስ ብዬ ነው ወይም ካቃተኝ ቦታ ላይ ሰው ደግፌ ነው የሚንቀሳቀሰው እንጂ ወይም ደረጃ የሆነ ደረጃ ነገር ላይ ሲሆን ሰው ደግፌ ነው እንትን የሚለው እንጂ መቆሚያ ራሱ መስደገፋ ነገር ራሱ ለማያዝ እጆቼ አይችሉ ማያዝ ስለማይችሉት በጣም ሲቸገር ነበር ቢያንስ ከተቀመጥክበት ቦታ እጆቼ የሚሰራ ቢሆን ኖሮ እንደዚህ ተደግፌ ትነሳለህ እኔ እንደዚህ ለመደገፍም እጆቼም ስለማይዙት
አልችልም ነበር ካልያዙኝ ሰው ካልያዘኝ እንደዛ ነው ሲንቀሳቀሰ ቀስ ብዬ ነው የሚንቀሳቀሰው በቻልኩት መጠን ለጥ ያለው ማሬት ላይ ሲሆን ደረጃ የሆነ ነገር ላይ ሲሆን ደግሞ ሰው ደተደግፌ ነው የሚወርደው እንጂ አልችልም ነበር ሲወርድና ሲወጣ ማለት ነው ስለዚህ በጣም እየተቸገርኩ ነበር እንደዛ ሲሰቃይ ነበር አሁን ወደ አራት ወር አካባቢ ስራ ማቆሜ ነው ያለሁት ቻይናሉ ከዚህ በፊት የሆነ ፕሮግራም ሰስተውክ ነበር ያን ቀን ብቻዬ ነው እኔ ከአጠገቤ ሰው ስለሌለ መሄድም ስለማልችል መኪና ላይም ትራንስፖርት ላይም ስለሚያስቸግረኝ መምጣት አልቻልኩም ነበር ፕሮግራም እንዳለ አሁን ሰሞኑ ሲሰማ ቻይናሉን ደሞ እየተከታተልኩ ነበር በጣም ነው የምወደው ይሄን ቻይናል ግሎሪ ቻይናል አገልግሎቱን በጣም ስለምወድ ከታተል ነበር ቤቱም ቁጭ ብዬ እሱን ነው የምከታተለው ኢማሙን ሲብስብኝ ጊዜ እሱን ሲከታተል ይሻለኝ ነበር ግዙ ቦታ ይጃለው ነው ህክምና ላይ በተለይ መጀመሪያ ጊዜ ላይ ግሊ ክሊኒኮች ላይ ነው ደጋግሜ እየቀያየርኩ እየሄድኩ ነበር አንድ ሐኪም ቤት ሄዳለው ውጤቱን ይሄ ነው ብሎ አይነግሩኝ አንዳንድ ቦታ ላይ በቃ ቁርጥማት ይሆናል ብሎ መድኃኒት ብቻ ነው የሚሰጡት እኔ የተወሰነ ቦታ ላይ ደግሞ እንደ ሪውማታይድ ምልክት ነው የሚያሳየው እንጂ ምንም የለም አሉ የሚያስለኝ ነገርም አለ ከዚህ ጋር ተያይዞ ማለት ነው እሱን ምርመራ ሁሉም ነገር ሲደረግ እዚህ ጋር አብጦ ይግሬ አብጦ ይያለ እጄ አብጦ ይያለ ኤክስሬ አልትራሳውንድ አንስቶ ምንም አይታይም እጆቼ ላይ አረ ምንም ሪዛልት ንጹ ነው ይላሉ ደሞች ምንም ሲመረመር ትንሽ ያ ሪውማታይድ ምልክት ነው የሚያሳየው ብሎ ነው ዝም ብሎ መድኃኒት ተሰጡኝ እንጂ ምንም ተጨባጭ እንደዚህ አይነት በሽታ ነው ብሎ የነገሩኝ ነገር የለም አሁን ሰሞኑ ራሱ አይላማራ ማዳማ ሆስፒታል እዛ ስንት ቦታ ተመርምረ ስንት ምርመራ ተደርጎልኝ ምንም የታገኘ ነገር የለም የሆነ መድኃኒት ነው ተሰጡኝ እኔ መድኃኒት ተጠቅመና ስትጨርስ ለውጥ ከሌለ ሪፈረንስ አጣለን እንጽፍላለን ብሎ ነው የሸኙት እንጂ ምንም ተጨባጭ ይሄን በሽታው የተባለው ነገር የለም ከመጀመሪያ ነው ሲገባ ነው ይግረን የበለኝ ነበር ሌላ ጊዜ እንደዚህ ሳይንቀሳቀስ ሲቀመጥ ብዙ ቦታ ከቆየሁት እንትን ይለኛል እንጂ ምንም ህመም አይሰማኝም ነበር ከገባሁት ጊዜ ጀምሮ ይበላኛል ይግረን ይበላኛል እንጂ ምንድነው ዛሬ ደሞ ሌላ ባሪ አመጣብኝ ይያልኩ ነበር እንትን ይያልኩ ነበር ያንቀሳቀስኩ ነበር ይበላኛል ይደነዝዘኛል ድንዝዝ ብሎኝ ይደነዝዘኛል እግሬ ላይ ተበተነ ወደታች ተበትኖ ይደነዝዘኝ ነበር ሲያንቀሳቀሰው ከሌላ ጊዜ የተሻለ ተንቀሳቀሰ ይሄ ነገር ምንድነው ብዬ በቃ እንደለቀቀኝ አወኩት ግን ማረጋጋት አለብኝ ብዬ አልተናገርኩም ወደዛ ሲወጣ ጭራሽ እንትን ሲያረጋው ሲያንቀሳቀሰው ጸሎት ካረጉልኝ በኋላ እስቲ ተንቀሳቀስልኝ ሲያንቀሳቀሰው እንደፈለኩት መታጠብ ማዛርጋት ቻልኩት ማለት ነው ስለዚህ እግዚአብሔር የማይችለው ነገር የለም ስም የለም ስም ያለው በሽታ የሚያነሳው እሱ ነው ሰው ሐኪም ቤትም ትቶ ለሱ ሰጥቶ እንትን ካለ ልቡን ሰጥቶ ከተከታተለ እግዚአብሔር ይፈውሳል የማይፈውሰው የለም አሁን እግዚአብሔር ይመስገን አሁን እንደፈለከው እየታጠፍኩ ነበር እጆቼም ራሱ አይታጠፍም ነበር እዚህ ጋር ትክሽዎች ላይ እና መንቀሳቀስ ቀስ ብዬ ካላ አንቀሳቀስኩ አይንቀሳቀስም ነበር በጧት ራሱ ሲመጣ ማለት ነው አሁን እንደፈለከው እንደዚህ ሲያደርገው ትክሻዬ ላይ ምንም የለም እንቀሳቀሳል በፊትም ትችል ነበር እግዚአብሔር ይመስገን ከመጀመሪያው ጀምሮ ሰው ሲታመም ጊዜ በእግዚአብሔር የሚያምን ከሆነ ወደ አኪም ቤት ከመሄድ ወደ እግዚአብሔር ቤት ቤት ነው የሚሻለው አኪም ቤት ሄዶ ብሩን ከመያጣፋ ጤናውን ከመያጣ ወደ እግዚአብሔር ሄዶ ለእግዚአብሔር ተንበርክኮ ጸልዮ ፈውዙን ቢጠይቅ ነው የሚሻለው ማለት ነው ስለዚህ ሁሉም ሰው የሚቸገረው ሰው ወደ እግዚአብሔር ቤት ሄዶ ጸሎት ማድረግ ነው የሚገባው ማለት ነው እግዚአብሔር ለእግዚአብሔር የሚደረገው ነገር የለም የእግዚአብሔር ውለታ በቃልም ተገልጾ የሚያልቅ ነገር የለም አሉማይ በቃ ስለዚህ ምዝጋና ይግባ እግዚአብሔር ምዝጋና ይግባ አባቴ ቸሩ አባቴ ያደረሰልኝ ክብሩ ይገባል እግዚአብሔርን በጣም አመሰግናለሁ ይላል